ዲክት ኸይ ነቀን ሽር ነግዝ መኪ ብርሽር ነቂ ናስ በቲክን ክነት ዳን ሳብትር ነው ሚናው ብላ ሚዲያ ኮርፖሬሽን ዜና ኸምጣን ዙ አጽበይስ ዜና ግሪዙ አጽበር ዜና አልትን ኩሉ ኒቱ ዜና ግሪዙ አጽበይ ዘደሴ ክታጅቁ ኢንተጻፈናንስ ሀሪኖድ ጦርዙ አኽባኽ ብንዝ ድሉዘ አሁን አቅንት ሰራሽታን ችን ሸኪዝ ድሉዘ አምን ዜና አልትን ኩሉ ኒና ብንድም ወይ ኸሚረት ብሄር ጥሰጭሰን ይዙ ጦርቃ ወነ ይዙ ዲቆታቀቁድ አታባው ከሆነ ጅቅን ላብጠው ኢንተጻብነ ቀኖድ ወስ ዳህነተ ትረታባው ቀሰው ሚዜን ዘኩን እንግዲህ ጦኒስ ጋልጸናን ስሚኩራንት ነገን አይነት ነይዝ ጦርዙ አክባክ ብንስ ጅሉዘ ላብጠውን ተጻብነ ቀኖድ ና ጦር የነት ወረን የነት የኛው ገበይስ እስኪ ክርምና ሚዜን ዘኩን ያው ይን ከቴራንት ነን ጦር የነት አው ማይልክ ሽንሸቁ ቀህብራን መንግስት ዙ አገልግሎት አቅምሽን መንግስት ዙ ዲግፍ እንዴት ትለምረን አምረጨበክ ፍርዝመው ተሐፍቲዝ ናዘዲቆ ሀግሩ ሰብሰረሰን አንስወንም ላብጠቱ ብን ይዛት ቻዘን አንስ መንግስት ስፊስ ነው ግን ዝብዙ ጥቅለነ የነቴም እኔንም ቆሽ ላው ቀህብርዝ ብቻ ጥቅለነው ብቻ እንከ እንከ ቀህብርድ ቃው ማው ቀህብርድ ሰብሰራሽ ቺንገው ግን ዝብዙ ወይም ፍርዘው ሐፍቲዝ ላብጣ ሀግሩ ብን እንዴት ተካዘን አንስ መታየታ መንግስት ይመነው ገበይ ስፊስ ነው ሀገር ትግስ አምረጨበክ ይወነው ግን ዝብ የነቴም ጦርነት ቀሰው እንግዲህ ከተም ኢራንተኛ ዳይነት እንደዚህም ጦር ኬፍለነው ጁኔዙ ሊግዝት ይስመን ይዝኛም ኔሲ አንድቆሽ አግሪዙ ሊግዝትስ አግሮ እኩሰዝመ አሮጼ ዋቀንን አርክሽተኩና ንጅክ ጻይጻይሽተ እንቴው ጦር ኬፍለነዙ ሰቲዝ አክበሽቶ ጦርድ ቀብሪዙ አገልግለይ ወይውን ይዝጋብ ጽበው ገበዴት ወይትነን አው አንተ ጻድሽተኩ ለከንግ ኢራንተኛን ላውጁና ወይም ላውቀ ህብር ላውት ሰጠቸሉድ ኔልጽ በመንግስት ዘኸይል ለንቱ ወይንም አካል ለንቱ አቅረነውዝ ወይንም ኔስተሩ ገባን ይዛት ብቻ ለምርን ጣቅም ሸነው ጽቋየው አንስቅም ላውቀ ህብር ወይም ቆሽ ላውጁ ኔልጽ በኸዝብ ላውት ሰጠቶ ቸሎድ ንቀምት ንቀስ ቸለው ገበዴንት ጥቅል ንቀም ዝኔ ያቆ ገበዴንት ቆሽ ኔልጽ በመንግስት አካሊዝ ዋቀረነውዝ ሊንገዛይ ቆሽትን ላውቀ ህብር ላውት ሰጠቶ ቸሎድና እነስጉን ኢና ወይትነን ቃልናንድ ዲቆቁሊን ሻቆምት ጥቅል ናውዝ ብሮን ጦርድ አምረይ ዛምረ ሊግዝት ቃሊሰው ኸዮው ፈንቺንግናው ጥምነው ጉድነኝ ዝቦት ወይ ቆሽ እንቃርቀና እንትንን ብጫ ክት ተችተኩ ችክሰት ዘው ለማት ዘው ችክሰት ዘው ብጫ ጉድለኩ ባንዚ ወይ እንዲና ጁኔል ኢና ካያ ህብሬል ጽቦክ ችክሰት ዘህ ተክሰናንስ ኢና ቃይል ጽቦ ንቸል ነው ገብር ወርንገኝ ነው ዲንቲፊሽን ኢና ቸል ነው ጦርደን ተክ ጥቅልናንስ ጨርሰን ጥቅልናንስ ይንላድናው ዝብኖት እንዲን ጥቅል ነው ጦርድም አርቀሽታ እንትንን እት በየርሰብ ጽሰጭሰን ይልንቅ ወረቴልም ቀበሌ ስክርም በየርሰብ ጽሰጭሰን ይላሽ ጽቦቁ መንግስቱ ክብረት ይዛይ እንታይታ ክብርኒዝ ምድግ ይውሽቶ ኻለ ይጽቁኝ ከህብርዴን ታግልግልናንስ አኒ ንጥቅል ነው ጦርዴን ይን ጥቅል ነው ይዝብይዘቱን የስተሮይድ ግላብጠ ቆሽት አን ክብረት ይዛግስ አይደልልሽ ለማሰራሸቁ ይዛግስ ወይም እንቅ ቺተው ቺተው መንግስቱ አግልግለ ይሆነው ክሰባን ይዛግል ግሪያሙችን ሾዲነቴ እንዝም ኢና ወይ ትግል ኢናቅም ተአቀስ ሽፍነቱ ሾው ጥቅጥቅለ ዛምረዝ ሚድሾ በየት ይክርክርዝናንስ ትክርክርዝናንድ ይን ኢናቀስ ጥቅል ነው ጦርዴን ዲቆቁሊን ሻቆንቲስ ሲዘ ፐርሰንት ዝጉ ስወርንግንዝ ኔ ዲቋሙ ጽቦዴን እንትግዚዝ እኔ ኔነት ይና ብሔረሰብ ጭሰጭተና አቀል ጽቦቅ መንግስት አገልግለ ይወቅ ችብረት ይዛይ እንጥቅል ነው ግን ዝብዴን ትጣቅምሽን ቀህብሪዝ የሆነው አገልግለ ዴንት ይወጥን ማጥን እጅ ቀህብሪዝ ክሰዴንት ክስትን ማጥን ከበው ግን ዝብ ጥቅል ነው ግን ዝብ ነው ዴንት ቀሶይን አባው እንግዲህ አርክሽታንትኛን ንቱ አምሬዙ እንግዲህ ኪርምሽ ጉገብር ኪፍለ ነው ዛ አንተደና እኒስቆሽ ጽጭሊንጋ ፐርሰንት ዝኔ ችንር ነገን ጉሽተኩና ኒን ጦርድ ሊንገሽህ ጽጭላንተ አምርሰቁት ተዝቃጽል ሰናንስ ወረን ካለይ ጽሽትኩ ጁኔዙ ቀህብርድስ እኒስ ቀሷ ትረጻብ ኪፍል ጠማጥን ጻብ ሰኖች ጋር ጽቦ ገበድ ወረን ተከወይ እይንጉ ያንተገን ይነጦ ይና ብሔረሰብ ጽጭሰን ይዝመን ጥቅል ነው ፈንድ ለአምሬስ ዲኩሳ አምሬስ ተራ አምሬስ ሊግዛንፊሮ ቆሻንፊሮ ጦሬን ጥቅልናን ዘምኖት እኔን ጦርዲን ቆሽ ዲቆ አምሬዝም ይን ያንተነን ኸዩ ቺተስ ፋጽሞ አምሬስ ወረት የሚኖር ለነሻጥ ግላንታትም ዲቆ አምረጥ ይዝነ ቺተው ተግስ ፋጽመን አንስ ነን ሐምሊን ሰው ከርመኖ ግሬድ ተጋመሩሃን የጤነቁት ከፍልሞር ሐምላውስ ከርም ሐምል ሶርኒ ላሽም እንዳት ነንጽሽቶ ግዚስ ከፍል ሰናንስ ኸዩ ፍሉሎ ጻምናዊን ቺንሽኖት ኢና ከህብርዴንም ይን ያንተ አምረጥ ተጠቅል ነው ተወርዴን ዲቆቅሊን ሻቆምትስ ኸዩ ሊግዝት ቃሊሶ ይን አንድ እን
طوار تقلان عن سوين طوار كيف لطاتو شو كهبر دين نعم تو حالي زيو يني نو جبدين تعمل وكهبر أي واقن انت جز فرقوا شنو فازمنو سل شاومي نين تينغنا ينا كهبر دين نجس نسويز نريك مالش تو طوار دين كيف لنا عن سو شيء تو قال زيو من جست تعمله نقول جدي نكرت طو شو كهبر عنسك إن كهبر دين يني نو جبدين تمن جستيو جبدين تو وشام كيف لطاتو شو دين تكيف لو كهبر عنسك انتي بوك شعو سيزمتس كلل تاقيم تكر كرشين عند جيزاك بيهرسو سيساني الوين مزونا عيست تاقيل ميدفشن ودن دا يناك هوري زو قالد جيكر زو عيوم نن تو عمرس قرد دين تم دين عشال سيقلان تعمرس قرد دم نن خامل سكر من كنشتو وينا فلولو دين تصابن ينا نشتو خالي دين تسكازن عنسك اسو سراشن عنسك كيرمنو عارفين ينتي كاسوين غنغدي قرط غبر يشتو صن خيتك سايس عايشت نيرت ازو لمرند ورنغ تكاوينو عينته زم غدي قرط غبر كيفل شانت قور تشتاي توقرين غيشتو نكونا غيشتو قرين دساو يا قنت زكسر نيو غبدسكي تمزانو تشد ارغشت انتن لي مشخص تي اكو زكي والت امر صغرو تاير غبر زو عظن حنص ابنو امر صغرتي اير عظن حنص ابشت عند ارغشت انتن قرط غبر ينود قمت زلي بو كبرا قانسك وكوميتي عزنا خو قبا دنك لكا عوكين في سنو سلشو وري جرزو قالة تتشتوين وي تقها تقل لي نوكي زانين هيساو سراشت هيساو مزقو زعال سو عقان مرجل وين موكو شعلتو مزقو سكورين ويسن تشلور چي جرزو قبا يوم انين تقها مروها ينوك بجا قد نغزة نيرا دين تقزي يوم دقنا كوميتي زعزنا خشلي بو كبرا قانسك كوميتي زو قالة قلش لاويش لاور تتشتن قالة زيو قانسك ادیو عکم تزلی ناز نخشو گبرزو از نهند از نخشو عمر عمریز بچه کریت عال تو عمر قنور عرشتی نندیک سنوز این شخصی که عمر سوارتیزم ویتنن تاگر جسم عمرگلیس برن این دز عطازو چیکس از اینو کنن سکن ورد تدا این شخصی که عکو لاتن ک اینا بیهرسه چه سه چندیل چنگ شو ورد تیزه حتی میزه گلیل چنگ شو نیاره دین تک از نهان کنن أني ناس نهندين يجيني أنتن يا وعير ناس نهنا عنسك نقوم تو تكسر زين جن قش تكسر فاتر شان دكوا شاوي نين كسنة تو شو ديشت نقوم تو سويس عنزين زيا عنسك عن عنزينيز مصر صابن إن أني يتدخل سنو متاكل يتدين ت على سنو متحالي دين تو وش نعم كسنة عنسن ميكونو دين ناس نهنا ريوز كشاز نيا قوني رين ناس نهنا بيرس بس سنيز عن ناس نهنا نيا ريس لين شاز أكلا لين شاز أكلا نيا قو نيرة كريتالس قالش تتوشكو تكيو قالش تتوشكو ناقصكو تك تقالير نكم يعني كلي تجس ورنا يور شيء تازيو أو تجس خيو كن ناني لكو قالت زين نيتي زي كريتالسنكو اندات ين انتن نغم تو ديو حالة التان دينت عشان نكس نين توشو ديشت كويو ين اتبرنيزو زانغزن زيا غانسكا عشان ين قالنا توشو دينت ينو دينت نيتي زي ميزر دينت لمرناو دغمن مازنا هنا زابناو ين بيسوي كسرن كاونيل تمنا كدم ين بیاید سعی کنیم از گویا کوچیتی زات ساق کرایت ناقص و وارد تیزگل فیرت مزاح ناو این نماز نه ناو وارد در کارودین تین علاوه کش ناو چکش ناو ناقص دین تک کازم ناو کازم شدین تو کش کش ناو این آنیه تیزو کرایت دین تک سنانس میکورن کنن امروز صورت تیزو آبی تینیلم گیم گیم نان دین ت این آنیه تدالسونو کرایتیس که دمی یه نیو کلینگ شوز اکولاز نیه نیه تدالسونو کرایتیس اکسینو کرایت جو می نتیم نیه نتگین یا تو ارزش سب ارعش تانتنه ياو جين زبناش في كورشان كيفل ينوع عنسك يو نودين تا عيل كين انين كيفل جاتو شو يو حالي وجر ويتوا تشلك وري جين زبناك ينوع عنسك ينا سبين بهريز انا انا يجن جر مسرع مسرع سوي لك كيفل تصعب نانس ورتي زاقل ختم يزاقل كرشا كيزات ينم ينا ناند دون نعزو دين تك عزو ناو كعزو شو دين تكوش كوش ناو ينا نيتيزو نتا حالي دين تا جيزد ليمدن اکثرا وان هستم یک کارنی اینجی نگویفند دیانت نشنو دیانو حالی هست کسوم. کسوم اینگی که تو میران تند تور شو گیبر گیبر کیفیت شو کورشانیز اینگی چه تی تا یه نویت جنایز اینگی اینگی لینگ خاتم جسد سانیزم لان تورات کنونا انزای ورات نیزگم کوش خاتم جسد سانیز اگر چنگو وینم کوش فیسنگو زخوته عروة تنعانو يسكاب صباو كباريت كيفل نشو تغاريس لك جونيزو افرت اللي جيسانو يسكاب صباو كباد ورانا تاكوين ورانا قارشتو كبا سراشتو كير خاص بل ينا فلقوي انتنان طوار تقلنو دينا حزبيزو وعرين تويسان انسين دعوم
ላውላውጅር ጦር ጥቅል ሻንድ ጥቅልን ወይ ክልል ጎበርሰ ነው ወይ ፌዴራል ይዝ ጎበርሰ ነው ተክዚያን ቃል ላውላውጅር አይነት ግን ጦር ጥቅል ሾድ ብሔረሰብ ጭሰሰን አቀል ጥቅል ሾድ ወርድ ብሔረሰብ ጭሰሰን አቀል ፋጽመ ነው የሆነ አገልግል ጻግል መንግስት አገልግል ጻግል ክሪ ወይ ኒየ በርሰ ነው ወይንም ፌዴራል በርሰ ነው ወይን ክልል በርሰ ነው አየው በጀት ይሽቶድ አርቀሽ ታንተን ይንም ያናፍለ ክርምን አንድጉ ያንተን ካሁን ካቀጅት ካቀጅ ጥቅል ደወር ቆሺት አንድ ንዝብ ይዘ ቆሽ ወይ ክልልስ ወይ ፌዴራሊስት ሮ ግንዝብ ዲምርሽ ብሔረሰብ ጭሰጭሰን ይዙ አምረዙ ሰብፅ አንገዘነ በጀት ይሽ ተጻድቅ ሾ ዲነት አቃን ስቅም እንጥቅል ነው ጦር ዴን ይና ብሔረሰብ ጭሰጭሰን ይል ሀትም ይላሽ ወረት ይላሽ ቀበል ይላሽ ጥበቁ መንግስት ቋ አገልግል ይወቁ ችብረት ይዛይ ምታይታ ችብርን ይዝመድግ ይወሽቶ ካለ ዴንት ሰራሽም ከዛ ጣቅም ጥ ማጥን ዲልሾ በጀት ይዝ ላውድ ይነ ጥቅል ነው ግንዝብ ዴንግነት ረቋርሽን ይዙ ሰብ ሚነ ቀበሌላሽ ሰራሽቶ ሰብ ክንድንዙ ሰብ ሚነ ተነዙ ሰብ ሚነ ላዘ ጉደነዙ ላዘ ላዘ ልማት ዙ ገብም ሰራሽቶድ ይነጥቅል ነው ግንዝብድ ቆሽት የፌዴራሊስ ወይንም ክልሌስ ተረው ግንዝብድ ቆሽት መንግስቱ አገልግሎ ወቅት ብረትድ ሳይላሽ አገልግሎ ይውጥ ጻብሽቶድና እኔንት ሰራሽታ ወይም ችንሾድ ላውላው ሰራሽቶ ግበን ይዛት ጉየኖ ቻልሽኩ አነም የኸይጠ ግንዝብድ እንትቅ ጨርሰውድና ንጽቦ ዛውቴዙ ሁኔተድ ዛውቴዙ ገብድ እንቀራቅ ነው ዲም ኢና ብሔረሰብ ጭሰጭሰኒል እንዲወቁ ሻቆሲ ዘምት ይዛግስ ጽቦ ዛውቴዙ ችክቴስ ፈናንሰ ኸይወ ፍሎሎ የንጻብሽታ ችንሾድ እን ዛውቴዙ ሀይሊል ግሪሰኖ ግንዝብድ ጭቃን ኸይወ ዲወቁ ሊመሻቆምቲ ዜነት ዮም ነንንማሽ የዋ አርቅሽቱ ዲም እን ክልሌን ተሓምዛ ንፅቦ ከምዘ ተኸይልን ኢና ብሔረሰብ ጭሰሰኒ ዝገጥኦን ኣንሰ ኸይ ፍሎ ፃባን ችንሾድ እኔንቲ ናቀይዞ ኸይልንት በነው ገበዲንት ቻዝን ኢና ፃውተ ዲንት ክብርሰን ኣንፃብሽቶ ፍሉሉ ወይዝ ኸይ ግንዝብ ወይ ጨርስና ውፅምኖ ድና እን ግንዝብ ዴንት እን ወይን ወይን ወሽ ናግል ክሪዮ ግንዝብ ዴንት ኒየስተሮ ዲንት ብቻ ይንቀ ይን ያንትንቀ ይንም ሲስብኖ ንግግል ኣቀልጦ ላብጠቆሺ ተዓንስብ ዲልሾ ድንቅ ችብረት ይዛግሳ ህዝብ ዴን በኖ አገልግሌዝ ግሪያን ወይም ጽቦ ዴን ግን ይን ያንትንገኝና ህዝብ ይዙ በንድ ጭቃን ፈራ አንስቅ ብጭቆ ጨጽዮ ዲቆቅ ሶርምና አርባ ምንተን ይስጣቅም ሽዮ ከህብራ አንስቃ እነኒ ነው ገቤዝ ወረንገ ኪሩ ህዝብ ድማን ምስክስጥ ይዛ ኪሩ ሙን ቃልና ንደ ችግር ፈራ አንስቅ ችግር ፈራ አንስቅ እትለው ገባ አቂ ተቸለኩ እትለው ገባ አቂ ተቸለኩ በንን ይዝልክም አቂ ተቸለኩ አነ ብጫቅድ ክሰን አንስ መልዊስ ኪርምን አንስቅ ብጫቅ ይዝጎችን ወዳ እን ጥቅል ነው ነነን ጥቅል አኮላዝ 40 ሚሊዮን አካባቢ ነው ጥቅል ነው ድን ግንዝብድ እንኮ ወረጥ ይዛ እንካትም ይዛ እንታ ችብረት ይዛ ግልድልም ጣቅም ሽው ትምህርት ከነስተጡ ሾድ ንግል ጣቅም ሽው ጉደነ ተስተጡ ሾድ ንግል ግሪ ሰው አርሽኔል ሰራ ሾድም ቀበሌ ላይ ሰራ ሾድም ትኔል ሰራ ሾድም እን ጥቅል ነው ግንዝብድ የትቆሽ አገልግል ይባውን ጽቦድ ነው ካለ የመዝግ ዘበርድ ቀሰው እንግዲህ አይነት እንደይዝም ወይ ትገን እክሰው አምታኒዝ የነው ቸርሸኩና ግብር ክፍለ ነውዙ ወይንም ቆሽ ጦር ክፍለ ነውዙ አቅንቲዝ ቆደ ችግርናው ተተር ንኩር ነው ክልል ተጊዝ ማቀሽ እና እኔን ጦር ክፍለ ተነረድ ወይንም ቆሽ ቀህበርድ አተር ዘነው ይስጋብ ወረነ ቆደ የሆነ ይስጋብ ማቀት የሆነ ይስጋብ ሰራሽቶ ገበ ወረነ ተከወኝ ገበ ድስኪ ያው ይና ቀህበርድ አቀሽቶ ቀህበርዩ ላዘ ጁኔዙ ቀህበርድ ወይም ላዘ ስፍሬል ጽቦ ቀህብርድ ደው አዮም የነታይንቃ ይህን ጽቡ ነው ና ቀህብርድ መንግስት ታምኖ ህግ ክብርዘው የደረት ቦቶ ቀህብሬ አቃንስቅም መንግስት ኒን ትጻብ ኒን ትክግስ ሊምትሾገብ ኒን ይር አልትረውዚያ ና ቀህብር ንቸለውዝ ቅሚዝ ንቸለውዝ መንግስት ታምን ንግስ ሊምትሾገብ ዴን ትጻበን አንስች ክስንጽዮ ቀህብር አየው እኔን ብቻም አየውም ግሬ ጨበቅ ወይንም ቆሽ ግዝ ጨበቅ ፋጥር ሸክች ክሰጥ ይዛይ አውማዊ ዝነድቅ ሳኔ የምቅለ ነው ህዝብ አየውም ንቅምቱ ንቅምቱ ባህል ንቅምቱ እምነት ጽዮ ህዝብ የምና ንህዝብ ዴን ቺቶ ቃለ ጽዮ አቃንስቅ አውማዊ ድቅ ሳኔ ዊዙዛው ህዝብ አቃንስቅ ንቁጠ ኪብሽን ፃወቶች ክስዛ ቀላቅም እንኳን የኒራንት ንዲቆቅ ሊመሻቆምቲ ዝነንቱ አምረድንት ቆሽ ክልል ተግዝ ና ብሔረሰብ ጭሰጭሰንድን ይውሽቶ ጦር ዙ ሀሌዴንት ካዛ ሻቆም ትርቅ ልወትር ልወትር ኢንፍላንተር ኖድ ክልል ቴክርክርሽን አንዴ ነ ሻቆም ትርቅ ልወትር ልወትር ኢንፍላንተር ኖድ ነንቱ ዲን ትቆሽ ነ ታተ ግምገሜ እንግዲህ ኖድ ታንተ ሊመሻል ጽ ዋልተ ሰምረ ሰዋት ይዙ ፈንድ ክልል ተግዝ ጥቅልሻ እንዴንት ወይ ያው ሎትሪንግ ፍነቅድ እኔን ይህን ቺተው ጉለሽ ተዘይ ነቃቅን ቺተው ሰብ ሰራሽ ነቃቅን አይንቃ ይናቀ ህብርዲን ባህሪ አራስ ወይም አራስ ወይም መንግስት ታምነው አቃውም የውገበዴንትም ህግዝ ስርዓትዝ አቃውም ወይም አጠጦሾክ የውገበዴንትም ህግዝ ዋቅረው ቀህብሬን እና እነ ቀህብርዴን እኔንት ሊግስ ጠማጥን
ይህንም ይና ኔት ይዛግስ ቺቺተዝ ይህን ጦርሲ ስምኖ ኔት ይዛግስ ቺዘንግ ዚያቋር ቺዛግስ አንስቅ ጦርሲ ስምኖ ዳ እን ጦር ዴንት ሲስምን አንድ ዳህንቁ እንግታ ግል ቲምን ሾ ግብር ዴንት ጊዝዝ ኬፍል ጠንቶ ሾ ጊዝዝ ተረቁ ኬፍለጥ ይዛት ቺተችተው አርቀት ይሆነኩን ክልላሽ ነስን ክልል አርቀት ይውጠዛም ነቁኩም ይህን ወረደ ጨበቅ አስልና አርቀት ይነቁቁኩም ፊልም ነቁቁኩም እና እኔን ተጻምኖ ደረገ እንግ ከብርድ ይኔ ወተኩ አቀሽም እኔን ተቋቀና ዝን ሊጊ ሰናንስ ወይም ቆኸው ግሬዴ ዊናንሳ ህግ ኪብርዝም ወይም ቆሽ ኪፍለ ነው ጊዜ ዝን ይሆኖ እኔን ተኪፍል ጥኔ ይሆኖ ደን ተጊዝስ ኪፍለ ቁኔ ተዛግስ አርቀት ይውና ይና አይል ቢርሰጭ ሰሰኒል ወረጥ ይዛግል ይሆኖ አርቀት ድብቻ እንከ ቺ ተዝቆሽ ይናት ቢርሰጭ ሰሰኒ ትክለቁ ቺ ተዝቀሰ ቆይሽ ተቁ ኪፍለ ቁይዛት ክልሊላሽነስን አርቀት ይውሽ ተጠዛብና ወይም ጽብኖዲን እኔን ይኔው ይኔው ጉዮ ይና ከህብሪ ዝባህሪ ዲን ቃጥል ተማጥን ሐሊን ሰራሽ ነው ዝብነው ሰብ የሚያረ አለ ይወርድ ጦር ክፍለ ነው ባህል ለጊሰ ነው ስካ ብስ አይነት እንደይዝም እኔን ጦርድ ይክስ ያን ክፍለ ነው ጦሾው የኔው ታር ክፍለው እጅር ፋጥረ ነው ስካ ብስ ወረ ሰራሽ ትኩ እንቴው ጅርስ ተራንጎስ ክታግላጥ ስታርን ክፍለ ነው ዛቀንተድ ቢዝም ሻም ተርኩሜ ነው ቸልሸክ መነት ዘቲስ ልክኝ እይን ያንትምን ይና እነዝሜቅ ተግዘጉናን ተግ ሀመርሃ የነቁንየት ይዛት ላውሾዎች ዝ ደን አኮግርግ ባልተግርዝ ክፍልን ጨርስነቁኝ ነገር ውረይ እይን ዋንትመ ይና ኒረድ ችተ ካለ ፅዋ እዮ ምን ና ቅስኩ ቃዘ ረቆሽጥን ጭት ጭቅ ተቃሊር ነቅም ምናምን የዋቅርታ ቃሽኝ ላዘ ክፍል አቅም ደያቅም የነው ካለ ፅዮ ኔራዮም ፅነቅድ እን እንዲ ቆቅሊ ገምትር ግን እይን ጉያ እንትን ንየት ይዛይ ሰብ ሰራሽንን አንስ ብሉሉን ሰራሽን አንስ ቸል ሰው ረቆ ጆም ፀው ተዞ ገበጆ አቃንስቃ ንሽቶ አምረድ እንኳ ፊሰን ቃልናን ያው ጉደነ ጨበቅ ጽቦ ገበድ አራሱ ወይ ወይ ትጎጡ ወቁ ኒርነይዝ ጎዛን ይዛ አራሱ ወይ ወይ ተርሞድ መቀሌ ሴን ወይ ተርሞድ ንስ ባህር ዳር ሴን ጊና ጅሉ ዝርቆሽ ኪብሾ ይንና እንየት ይዛይ እን ዲቁስ ነቁሊ ገምት ይዛት ፍሉሉን ሰራሽን አንስ ቸል ሰው ገበ ወይን እየው አቃንስቅም በወገ ክፍልስና ወይ ዳህኑ ጻውተ ዝሁን ቸክሰው ይንን ቀጥንካ ክፍልስና ወይ ነው ግሬዝማ ሾወጭ ዝምናምን ሀተነው አይየውም ነን ጀር ግንዝብ ችግር ሻው በነው ግዚዝ በነው ከባኒ ግንዝብ ርጽ እቺንሻው እኔና አምን ሰው ገበይ አምን ሰው ገበይ ይሉ ዘል ክብሾ ጻውተ ዝ ገበድ ጉደነ ጨበቅ ዘናም ክፍልሰኖድ ከለ ዘርጋውናም ክፍልሰኖድ ነው ነየት ይዛግል ፋጥሮች ክሰጽ ባንስቅ ነን ዊቱ ግዚፍ ይሰነውኩ እኔን ቆሽ ግሬድ ፋጥሮ ጻውተ ዝ ክሰጽ ፋጥሮ ገባቃን ስቃ አምን ሰው ገበይን አይና አይና ኒየር አይና ኔት ይዙ ይና ክፍለ ጉዞ ነታ ባህሪር ግን እጂን ያንተን ምንዝም ይክተናዛው ተዙ ችክሰጀው አቃን ሾዎች ላንታሽ ሶታሽ ኒየር ክፍልዝን ሀተነው ቢያደሰብ ጭሰጭሰን የሚኖር እንል ዋቃ ችክሰኩኝ ፍሰኖች ላይንም ነን ጻውተር ችክሰፋ ፈጥራን ስቅ ግንዝም ተናኒል ብጭቅ በነነው ልክዝ የሚና ቋን ስግን ሶርን ግርቅም ዴን ፍሰነው ገበኩና እኔን ግን ጊዜ ዙ የጻውተ ይዙ ገበድ ፋጥረው ገበይኒ ይናኒየት ይዙ ሀሌድ መታግስ ማለሽቶ ገበዴን ትኪፍለን አንስ ታቅምተርም ጊዜድም ጊድሹ አንስ ተግ ሀጽብር ነቅድ እንስኬርሙ ለንላሽ ሀመል ጽብር ነቅድ ሀመል ለው እስኬርሙ ንሶርንግናሽ ኪፍል ተርነቶ ሸኩሽተ አራሰው ጊዜ አንስ ግን ጊዜ ስተርን ኪፍለ ነው ይዝ ቃልናንድ ቺዘው ፍሉሎ የንጽቦድ የነው ቃልን ዝቅጽበር እንግዲህ እንቴው ጦር ኪፍል ሽት እኔን ተስቲስትኩ ይን ቃል ነው ገበዊንን ቆሽ ጉሽቶ ገበር ወረኛኛው ገበር እስኪ ለኪን ያው በብዛገብ ተ ሰራሽ ተጋው ይም ይኔ አንተ ተክዘፊ ሰም ቃልናን ወይ አብርገለቱ ቆይቱ ቀበልጦ ወይም ዳህነቱ ጋዝግለቱ ቆይቱ ቀበልጦ አንሽኝ ሄጣ ነዝክ ክንድ ምዙ ሰብ ተነዙ ሰብ አርሽኔ ዙ ሰብ እን አምሬዝ ቀቢነቅም እኔን ሰብር ሰራሽቶ ደንቆጥን ክንደት ክንድንድ ቀቤን ከኢና ቀብር ድበኖ ተነዙ አገልግለ ዲንት ይውጥነ በንሽቶ መዳይት ዲንት ጅብጥነ በንሽቶ ሞይ ጉዴ ዲንት ቃዘርጥነ ቸልኖ ድን ጥቅልሸው ጊንዝ ቪዚን ክልሊዝ ፌዴራሊስት ሮ ቆሸድ ጽበና ቀይነት ልማት ዝግባ እንደ ፊሰን ቃልና እንድም ወረደ ጨበቅ ችተችተቁ ልማት ዝግ ፍሎሉ ወጠኩ ሰቁጣሃትመ ፊሰርናን ሚዲያ ዝም ቃልድኖ ዲን ሰቁጣሃትመ ለርሎ ለርሊንግ ፕሮጀክት ዝኔም ሜረክሽጉ ጅንግሬዝ ነት እን ሜረክሽግ ፕሮጀክት አንድ ሀትመዝ አገልግለ ይን ጠቅል ነው ጦሪ ሰራሽ ተቆይ እና አገልግለ እንዴ ነት ወረደ ጨበቅ ጉደነ ሰራሽ ቆቁ ላዘ ታለዙ ረቆ ችብርን ሰራሽ ቆቁ ኤፍቲሲ ሰራሽ ቆቁ እና ሰቁ ህብረተሰብ ድዋ አቅረቁ ገባን ይዛግል ግሪሰናንስ
ተሚት ሰራሽ ታማኝ ጽቦድ እነዚህ ቆሽ ይህን ያንተ ይህን ያንተ ብጮክ ሲስቦ ብጮክ ታቅም ፋቀኑት ምንልን ታቅም ትል ታቅም ሸኖ ግን ዘባ ቀንስክ ከዚህ ዝ ዋቅረ ዊስ ነ ይሽትን መንግስት ታቅም ጎይ ነው ዚህ ከዚህ ዝ ዋቅረ ዊስ ነ ነው ዚህ ከዚህ ዝ ዋቅረ ዝሚ ዊክተነው ዝ ዋድር ተሸላው ዊክተነው ዝ ዋድር ተሸላው ምና የሆነ ዋቅረ ዊስ ነ አንስ ግን ዝበን ዚህ ምን እንትኻሊን ነው ጥቅናው ጽብኖ ዲን ጥቅል ሸው ድም ይህን ያንተ ግብርናም አሽኔ ዝ ሽብርን ድም ይውሽ ተወጻይ ዘንጋ ክንድንም ይውሽቶ አሁ ማዎች ብርንድቅ ይውሽቶ ፀይ ዝመድቅ ሰራሽ ጥማጥን ከበ ጉንዝብ ጥቅል ናውፅ ብኖት እይን ያንተ ከይጠ ጉንዝብ ደንትፊሶድ ነንፃውቶ ይዞ ፍልብሎ ወደ አቀሽማ እንዛ ቀይላ አቀንቆሽ ወይ ትቁማንሽ ላጥቆሽ ልማት ዝ ኩችተች ተቁ አገልግል ወቅች ብረት ይዛግላ ቀይል የሆነ አገልግል አንድ ችንጥነ ቀብር ችን ጥማጥን ከበጻብናዊ ጽብኖት ነው አሌጻኩ ቀሶ እንግዲህ ተረው አምሬ ዜነትም ዲነሽ ጽጭላንጣ አምር ጸጉርትይዝ ጦሾ ግብር ዳኽብርን እኒዝገም ጁኔስ ጦሾ ፍርትር ሰራሸን አንስ ዜር ነው ክታ ካሊ ድወረን የተካዊ ወረን ካሊ ቁርድርን ችትር ነው ከበ ይስስ ያው ጦረዙ ኻሊድ ነን ነን ጽኒ ነው ኸበዝ ገነ ኻትሽ አልትዮ ሚናቋ ዋንድ ነን ሰራሽ ነው ድወረን ይን ዕቁም ወይም ሊነ ሸኽስ ቂ ወላ ምረ ሰቆቲዝ ወረን ኻሊኒ ኑን ወረን ፋጽምኑን የነዴንት ማህራርሽን ኮኑ ይህን ያንትንም ሊመሽኸጽ ቂወልጠቱ አምረሰቆት ይዙ ፋጽምጽምንድ ላብጦ ጊምግም ሻንድም ያው ወይ ለወትራቅኔን አምረሰቆት ዴንት ካትነው ዲን ታንተ ነሽተው ወይንም ቆሽና ሀቤዝ ነሽተው ካሌ ዝኩን ቃልና ንድ አቁመ ሊመሽኸጽ ቂወልጠ አምረሰቆት ይዝ ነሽቱ ነው ጦርዙ ካሌ ዲን ጭቃና ቅፀው ይናንስቅ ንፃውተ ይዙ ችክሰድቆሽ ንትጠቅልን ንቅትቅና ካሌ ነው ይዝ ልክ ጥቅነ ቸልሲ ያቀንስ ክታቁም ነሽቱይ ነው ሀሌ ዲን ጽርኔን ጦርኖ ዲኖ እዛ ዲቆ ዲቆሽ ተኩ አቀሽም ግን ገነ ጻፍሽ ወይ ጥቅሎ ደንቁጤን ላዘ ዞን ጥቅሎ ደንቁጤን ይሽት ገነ ተርየውም ጻፍሽ ተርየውም አቁመቱ ዲን ጽርነ ሰራሽትን ነው ረቆይም ተርዝቦ አቁመቱ ዲን ቆሽ ይንጉ ያንትንገን ወይ ቱ ዲን ላንጠላ ዛረብስ ሻቆን አቁጣኮ ሚሊየንን ጥቅልነ ጽይኑ ነው ዲን እንስ አኮላ ዛረባ ነቁጠ ሲዘ ሚሊየን ጥቅልን ኩኑ ወይም ቆሽ ላምጥርን ሊንገ ነቁጠ ላንግጠ ፐርሰንት ጥቅልን ኩኑን ይነቴ ነንም ይና ሀሌ ድኒ ናጥ ነው ቃሌ ንጽን ዝምኖ ቢሮ ድም ክታቁመቱ ዲን ክታ ሀሌ ዲ ነው ቃሌ ንኔዩድ እኔን ትጽን ቆሽ ነን ሊነሽኸዝቂ ዋልጠ ኒያር ነይ ዝጎጥወቅ ወይም ቆሽ መንግስት ውጭ ተችተቅ ፕሮጀክት አንሰራሽተቅ ምናም ይነቋ አንስቅ ማት ማት ቆሽን ቆሽ ይና ሀሌ ዲን ትሰራሽን አንስ ነን ስኪርምን ነን ሀምል ስኪርምን ሎሎ ከርመን ኮኑ ለይን ከትዊራን ተንገ ሐምል ስኪፍል ጥንጦ ሸቁን የጥይዛገስ ለጽግራን ጥቂ ሰጠ ፐርሰንቴጅ ቺንጋ ጉይዛት ኪፍልሰን ኮኑ ዳቃቁ ላውሊንገ ሾጫኒስ ዳቆን የረዲንት ኪፍልሰን ቆሽ ልጎ ተግሃ ተግለ የነቁን የጥይዝጎ ከረከርነ ኩን የነቲ ቀሰው እንግዲህ አሰነ ይዝ አሰነ የዝጎ ቺንጋ ማቃንስ ቀይነት ነ ይዝም እንግዲህ ተራዊዝ ነን ቆርድ ነው ካለ ይድሩት ጠማጥን እንይዝገም ቆሽ ጁኔዙ ቀህብርድ ጦርድ ኪፍለ ነውስ በውቃው ሰተን ነይዙ ክሰድ ዋርጠ ማጠን ዲቆድክ ስራው ጻጽ ብሻ ገነድ ነይጭስ ሚዘዘኩን ይን ጉያንትመን ይና ወይ ሐምረ በህረ ሰብ ጭሰጭሰን ብጭቅ ችክሰጥ ዩ ለቀህብር የንጽቦር ንዙ ምላሰንድ ዲቆቆ ለርን ሶርን ምታኒዝ እድቀህብር አግር ተግዝ ችክሰፋጥርሻንድ በነነው ዳህና ቆሽ ጻቶቱ ችክሰጅዋቅ ለማት ዙፍሉ ሎ ከረም ሻንድቆሽ ሚረኖ ቀህብራ ቆይና አቀኑ ድንቃርቆሽ ንስጉን ነኒና ኢና ቀህብር ድጽቦ ጽብንዳ ሶርንን አረባምት እግር ገፊርን ቃልናን ወይ ሰቁጥ ሀትሜል ወይን ወረደ ዝቁ ሀትም ይዛግል ወይም ቆሽ ወይ ተኩ እንደቁ ይተኩ ነ የጤሽ ተጉዛት ቃልና ሙች ይተኩ ዳህኔ የነው ቃለ አቁሪ ነው ዚያ ፊርን ሳጊ ምን ቀበሌ ልጎጥ ይዛግል ኢና ምነቆድ ወይም ቆሽ ኢና ቀህብር ጽቦ ጽበ ጽብንዳ ቃልናን ሶርምን ምትዝቦ ጎዊ ነው መጽበጽብን እስቺ ተጽበጽብን አየው ጽቦ ዲንቲ እኔን ቺክሴል እንከ ቲስመምነቅ እንከ ጧጧሽት ነቃ ነው ዚያ እን ቺክሴ ዲንቆሽ ላውሽት ጥላውትሽተ ወይንም ቀህብሪ ዙ ጽበጽብን ዲ እንዝን የሊግዝጣ ቸሎድ ዝሚን ኔዙ መንግስት ዲንቲ ዋቅረ ነው ዝብቻ አየው የይንጉ ያንተን ኔዙ መንግስት ዲ ክልል ይዙ ድማነ ፌደራል ይዙ መንግስት ዲ ንቀምቱ ኻሌ ዚን ጻብጠ ጦሾን ንቀምቱ ኻሌ ዚን ንጻብጠ በረቆይ ነው ማሐርሽ ነው ጦሾ ገበይ ዋን ንርግን ቀህብር ላውት ሾድ ንቀምት ንቀይዙ ቸሎ ገበዲን ትግ ኢንት የጥቅል ንቀምት ንቀምት ፍሉሉ ወጻባ እንዴ አቃን ስቅም ይን ጥቅል ነው ጦወርድ እድ ይንጉዮ ጽበጽብኒል ጽቦ ቀህብር ይዙ ሩሄድ ንት ላውጠን አንስ
آخه آقانو دینت آمن نوزه چنگ نو اینا آمرس چنگ نو اینا فرز نو خفتیز لکم من گستی منو ترکو دینت تطور دینت کیفلا نو بنزه کنده لاوگی نز بچه قبلا چاو کول ما ترگیده نه هسپیتال ورنگه دورنگه دین لاوگی نز دو آخر آخر نک لاوگی نز کوشا ای ان یه رب گفتند تر تنگ خیت تنگ بند روزی کت چلو دن قطعش مال خرو نامرز دن قطعن کیفلا یشتن دین تو کوش ای انتیونگ این نسن اکسنا سونو چل شامی نتی آقان سکم دیگه خبر لاتش نه رجونا دین تیکنو تیکی شو خورز طب نه هاگر آن یشتوزی این آقایل تو باچل نو آقام دینت لاب تفیسن سرایش نتوش ویگن نه ان قبل کیفلا کن نیت دم من گستو چبرانی لیج چیته چیته کا کاونل موی گریلم تو با کاکالان من ان خزر دینت چکسز تو فتاد چکن چکسز فتاد توش اکوین تیسم منوزی زمین سبسبتر نندو وینم کش آخابتر نندو ویکتر نوز وینم آخابل تقریشن مهار خرشن نوز بچه کی رو عیو آقان سگ عوده گبانی زات این سرایش نندیم اینا دختیس من چنل وینو دین تخالین اینا کمر چلو اینا قیس تقل نتوش وگه بدین تقلن اینا چنل دین تکسن نوز کرمنو توش کنن آنز کوشن کمیریشو اکالدک مچلو لولو دین تنگ تنگ چلو دیگه دین تصادن نیچم قرشو آخرشو حالی شغل از لندلا زارب شغل حالی دینت تقل نانس نتای تا سبولای زمان دو که با کمیشتن سرآشنو بند زخوی نوز این دیگر دکسر کسوم بیزین زخون آباو گریهنا قالت تکین کنتر نانتنگ راین تنیزم ویتنگن ور آخر نوز و آخرتر ورنگ تا کوینو ترتیزس ورنگ خالی قرش کوی از جلوزه وی خمرت بیارد سه سانیل تور کاونی زود دیگه تاکه کرد آتا با او کاونی چک اینو لابد وینترز آفرود از بر کاون کتاج وینترز آفرده یعنی همه مال تلویون لایت کتک واس ویز دیمکش نیلاش دیگه دن